سبسكرايب لبوتيو لبوتيو جزاك الله خير. ውድ ተመልካቾቼ አሰላሙ አለይኩም ወራህመቱላሂ ወበረካቱ በያላችሁበት እንደምን አላችሁ ይያልኩኝ የዛሬውን አዲስ ፕሮግራማችንን በወንድሜ መሐመድ አልዓሩሲ ዘወትር ሰኞ ሊጀመር የታቀደውና በትላንትናው ለት የመጀመሪያ የሙከራ እንደዚሁም ደግሞ የመጀመሪያ ስርጭት የተለቀቀው በዛሬው ለት ትርጉሙ ይደርሳችኋል እንዲሁም የአባይ ግድብ የመጨረሻ ሁኔታ ምን ይመስላል ሰሞኑን በተደረጉት ስብሰባዎች ኢትዮጵያ ለግብጽና እንደዚሁም ሱዳን አንድ ፋይል አቀርባለሁ ብላ ነበር የተለያየ ነው ዛሬ ያንን ፋይል በአጠቃላይ ምን ይመስል እንደነበረ ዜናው በአልጀዚራ ወጥቷል ከሱ በፊት ደግሞ በውይይቱ ላይ የተለያዩ ሌሎች ውይይቶች ተደርገዋል አልጀዚራ ላይ እንደዚሁም ሩሲያ አረብኛ የሩሲያ አረብኛ ፕሮግራም ላይ እንደዚሁ ደግሞ ከመሐመድ አልዓሩሲ ጋራ ውይይት ተደርጓል ሁሉንም በተራ እንዳመቸንና ጊዜ አላህ እንደሰጠን በተቻለኝ መጠን ለተረጉምላችሁ እሞክራለሁ ላሁን ከኔ ጋራ በዚህ በመሐመድ አልዓሩሲ አዲሱ ፊልም ላይ ኢንሻአላህ እንቀጥላለን እስከዛው የተወሰነ ደቂቃ ወስደን ለተለያዩ ወንድሞችና እንዲሁም በተለያዩ ፔጆች ላይ ሼር ማድረጋችንን እንቀጥል ከዛም በቀጥታ ወደ ፕሮግራሙ እንገባለን مشاهدينا الكرام اهلا بكم في برنامج السياده معي انا محمد العروسي على قناه برايم ميديا كل اثنين نتطرق خلال البرنامج بالتفاصيل الى اهم القضايا الاثيوبيه والاقليميه والدوليه سياسه واقتصادا وتاريخا وجغرافيا تابعونا وشاركونا بارائكم ومقترحاتكم وملاحظاتكم عبر المنصات التالية أيضا سد النهضة هو ثمرة التطلعات الإثيوبية نحو مستقبل زاهر يحقق التنمية والازدهار والرخاء لإثيوبيا ولدول الجوار تم تشييد سد النهضة ووضع حجر الأساس له والبدء في تشييده بأموال الشعب الإثيوبي في الثاني من إبريل عام 2011 على نهر النيل الأزرق ويعد الهدف الأساسي من هذا المشروع تنمويا بالدرجة الأولى حيث أن أكثر من 50 مليون نسمة من الشعب الإثيوبي يعيشون بلا طاقة كهربائية ويعتمدون في حياتهم اليومية على الطاقة البدائية كالاحتطاب والسواح ونظرا للحاجة الماسة إلى الطاقة اتجهت إثيوبيا إلى الاستفادة المشروعة من مواردها المائية إذ تنبع النسبة الكبرى والتي تقدر ب85% من مياه النيل من إثيوبيا ورغم هذه الكميات الهائلة التي تنبع منها إلا أنها ظلت لعقود من الزمن محرومة من الاستفادة من هذه الموارد نظرا للأدوار الإقليمية التي لعبتها بعض دول الجوار سنتطرق في الحلقات القادمة إلى هذه الأدوار بتفاصيلها إلا أنه من الضرورة بمكان أن نلقي بظلال هذه الأزمة ونشأتها ليدرك المشاهد الكريم حقيقة ما يجري بشأن سد النهضة ولطالما كانت الحقائق بشأنه مغيبة تماما ويبدو أن القاهرة قد استغلت هذا الغياب الإثيوبي عن المشاهد الإعلامية في ترسيخ معتقداتها وإرادتها في أذهان المتابعين لتطورات الملف على كافة ود يتكبراتشوه واندموشينا هتوشي يا زيه يا واندمي محمد العروسي يا مجمرو السيادة ويملئ لنا بميل رئيس የተጀመረው በፕራይም ሚዲያ ላይ ነው
ፕራይም ሚዲያ የሚለው አንድ ማለት ሚዲያ ነው። ያ ሚዲያ ስራውን በቀጥታ በደንብ ከመጀመሩ በፊት የመጀመሪያው በአረብኛ ጉዳይ ላይ ወይም ከአረብኛ ጋር በተያያዘ ከወንድሜ መሐመድ አልዓሩሲ ይህንን ፕሮግራም አይተናል። ስለዚህ ፕሮግራሙን ምን ይመስላል ወይም ደግሞ ምንድነው ያካተተው የሚለውን እስክናይ ድረስ ከዛ በፊት አንድ ነገር እዚህ ጋር ልላችሁ ወዳለሁኝ። እኛ በኢትዮጵያ ደረጃ አንድ እንደዚህ ወንድሜ መሐመድ አልዓሩሲ ይህን ፕሮግራም ጀመረ ስንል ያ ብቻ ነው ማለት አይደለም። የኢትዮጵያ ቴሌቪዥን የአረብኛ ፕሮግራሞች አሉት፣ ሌሎችም አንዳንድ ሙከራዎች አሉ። ነገር ግን አሁን በተለይ ከተያያዝ ነው ከአባይ ጉዳይ ጋራ ግን በተያያዘ በጣም ልብ ተሰጥቶበት በደንብ ተለፍቶበት በጣም የአረቦቹን የሚመጣጠን ወይም ደግሞ ከአረቦቹ ጋራ የሚግደረደር ወይም ደግሞ ከነሱ ጋራ የሚወዳደር የሆነ ስራ ግን ብዙ የለም። እኔ እንደ ምሳሌ በአረብኛ ሰድ ነህባ ብዬ ጽፌ ዩቲዩብ ላይ የማየውን ነገር ነው እዚህ ጋር ማሳያችሁ። ሰድ ነህባ ማለት የህዳሴ ግድብ ማለት ነው ትርጉሙ። የህዳሴ ግድብ ብላችሁ በአረብኛ በምትጽፉበት ወቅት በጎግል ላይ ወይም ዩቲዩብ ላይ የሚያሳያችሁ ይሄንን ነው። በሙሉ እነዚህ የምታዩቸውን በሙሉ ዩቲዩቦች ነው የሚያሳያችሁ በሙሉ። እዚህ ውስጥ አንድም ቢሆን የእኛን የሚወክል የሆነ የእኛን ስም የያዘ በጣም ወሳኝ የሆነ ብለን የምንጠራው እዚህ ውስጥ የለም። ምናልባት በሌላ ሚዲያ ላይ እኛን የሚደግፍ የሆኑ አንዳንድ ሰዎች አውርተው ሊሆኑ ይችላል። ነገር ግን ወይም ደግሞ በእነሱ ሚዲያ ላይ እንደነ መሐመድ አልዓሩሲም ሆነ ሌሎች ሰዎች ተጋብዘው በዛ ላይ አንዳንድ ሀሳቦች ሰጥተው ሊሆኑ ይችላሉ። ነገር ግን በሙሉ ዩቲዩቦች አሁን ገና እየወረድኩ ነው እኔ ወደታች፣ በጣም ግን በሙሉ የሌሎች ዩቲዩቦች ናቸው፣ የሌሎች ንግግሮች ናቸው፣ የሌሎች ቴሌቪዥኖች ናቸው። አልጀዚራ፣ አሸርቅ፣ አልሑራ፣ በለድ፣ ሌሎችም በሙሉ እንደዚሁም በግል በመኝታ ቤታቸው በሳሎን ቤታቸው ውጭ ላይ እየበሉ እየጠጡ በአጠቃላይ የሚያወሩት ስለ አባይ ነው። በሙሉ የሚተነፍሱት ስለ አባይ ነው። ቀኑ ሙሉ ስለ አባይ ሲያወሩ ውለው ማታም እንደገና ስለ አባይ ሲያመነዥጉ የሚያድሩ ነው የሚመስሉት። በጣም በጣም በሚገርም ሁኔታ ዩቲዩቡን ሞልተውታል። እዚህ ጋር የመጀመሪያውን ዝም ብዬ እዚህ ጋር ስከፍት ሳይ አንድ በአባይ ግድብ ዙሪያ የሚያወራው የመጀመሪያው ቪዲዮ ነው። ርዕሱ ምንድን ነው የሚለው? ቢዓመል ዓስከሪ ሊኢቃፍ መልእ ሰድ ነህባ ነው የሚለው። እና ሀል ሰተቁሙ መስር ወይም ግብፅ በአባይ ጉዳይ ላይ ቶሎ ወታደሯን አዘጋጅታ ለመከላከል ብቃቱ አላት ወይም ትዘጋጃለች የሚል ነው ርዕሱ። ይሄ አንድ በአንድ ቢቢሲ የተዘጋጀ የሆነ ቢቢሲ አረቢክ ላይ የተዘጋጀ ፕሮግራም ነው። እንደዚሁ ብቀጥልላችሁ በሙሉ ዑመር አዲብ የሚባል ሰውዬ እንደዛው፣ ሌሎችም በሙሉ በጣም ታዋቂ የሆኑ ታላላቅ በነሱ በአረቡ ዓለም ላይ ሚዲያዎች በሙሉ የሚናገሩት ስለ አባይ ግድብ ነው። የአባይ ግድብ ግን በጣም በሚያሳዝን ሁኔታ የኛ ነው እና ከነሱ የበለጠ በዚሁ በአረብኛም ቢሆን ልናወራ የሚገባው እኛ ነን ብዬ ነው የማምነው። ስለዚህ እኛ ራሳችን እንዴት ብለን ነው ስለ አባይ ግድብ በአረብኛው በሌላውም ቋንቋ የበለጠ ልናወራና የበለጠ ሰዎች ጋር ልናደርስ የሚገባው የሚለውን ልናስብበት ይገባል እያልኩኝ ወደ ቀጥታ ወደ አንደኛው የመጀመሪያው ፕሮግራሜ በዛሬው ዕለት የመሐመድ አልዓሩሲ የመጀመሪያው የሰኞ የሚደረገው ይህ አስያዳ የሚለው ወይም ልዕልና የሚለው ፕሮግራም ይሆናል። እሱ በጣም አጭር ስለሆነ እሱን ካየን በኋላ የመጨረሻው በአልጀዚራ በዛሬው ዕለት ከአራት ሰዓት በፊት የተለቀቀ በአባይ ግድብ ላይ ከአዲስ አበባ አንድ የተላለፈ ፕሮግራም አለ። እሱን ተርጉሜላችሁ እናበቃለን። ወደ ፕሮግራሙ ወስዳችኋለሁ። ጅማሬው ደስ ይላል፣ አከፋፈቱ ምናምን ሲጀምር አስያዳ ይልና መዓ መሐመድ አልዓሩሲ ነው የሚለው በአረብኛ የተጻፈው።
ይህ ልዕልና የሚለው ፕሮግራም ከወንድም መሐመድ አልዓሩሲ ጋራ እንደማለት ነው። برنامج السيادة معي أنا محمد العروسي ሁላችሁንም እንኳን ደህና መጣችሁ ላለሁኝ አሲያዳ ወይም ለእልና በሚባለው ፕሮግራም ላይ ከኔ ጋራ ከመሐመድ አልዓሩሲ على قناة Prime Media Prime Media በተሰኘው ቻናል ለእትለይ ወልጊዜ በሰኝ ለልበርናሚጅ التفاصيل الى اهم القضايا الاثيوبية والاقليمية والدولية በዚህ ፕሮግራም በሰኞ ዕለት ሁልጊዜ በአባይ ጉዳይ ላይ የሀገራችን ጉዳይ በሆነው እንደዚሁም የአካባቢ ጉዳይና እንደዚሁም የዓለማት ጉዳይ በሆኑና ከኢትዮጵያ ጋር ተያያዥነት ያላቸው ነገሮች ላይ እናወራለን። ሲያሰተን ወክትሳደን ወታሪኸን ወጂኦግራፊያ ታቢዑና ወባጠቃላይ ከፖለቲካ ጋር በተያያዙ ከእንደዚሁም ከአካባቢ እንቅስቃሴዎች ጋር በተያያዙና እንደዚሁም የኢኮኖሚና በጂኦግራፊ ጉዳይ ላይ የተያያዙ የሆኑ ጉዳዮችን እናነሳበታለን። ተራሃትኩም ወሙላሐዛትኩም ስለዚህ ከእናንተ አስተያየቶቻችሁን ድጋፋችሁን በሰፊው እንፈልጋለን ነው የሚለው። በተቻለ መጠን ይህንን ፕራይም ሚዲያ የሚለውን እዚሁ ፊልፊት በፔጅ ላይ አስቀምጥላችኋለሁ ይሄንን ራሱን ቪዲዮ። ስለዚህ ሁላችንም እየገባን መጀመሪያው ድጋፋችንም የሆነው ቋንቋውን ገባንም አልገባንም አወቅነውም አላወቅነውም ገብተን ላይክ ሼር በማድረግ በጣም ብዙ ሰዎች እንዲደርሳቸው ለማድረግ እንሞክራለን። ከዛ በኋላ ወደ ፕሮግራሙ በሚገባበት ወቅት ደግሞ ከቻለን በማንኛውም ፕሮግራሞች በዛ ላይ የሚለቀቁትን ለእናንተ የሚደርስበትን ሁኔታ እንደተመቸን እንሞክራለን። سد النهضة هو ثمرة التطلعات الإثيوبية نحو مستقبل زاهر يحق የህዳሴ ግድብ ማለት ኢትዮጵያን ወደፊት እንድታይና ብልጽግናዋን እንደዚሁም እድገቷን የምትሻበት የሆነ ትልቅ የሆነ ጉዳይ ነው። حقق التنمية والازدهار والرخاء لإثيوبيا ولدول الجوار በኢትዮጵያ ለራሷ ብቻም ሳይሆን ለአካባቢውም መልካም የሆነ ገጽታን ሊፈጥር የሚችል ጥሩ የሆነ ፕሮጀክት ነው። تم تشييد سد النهضة ووضع حجر الأساس له والبدء في تشييده بأموال الشعب الإثيوبي في الثاني من إبريل عام 2011 بولت شي أسرهند إبريل هولت لي يأيتوبيا هزب بمولو تتعرارتو إراسو باتراك مو جنزب نا إراسو باوتاو جنزب يجمرو يهونا سرانو نهر النيل الأزرق ይህም ስራ የተጀመረው በጥቁር አባይ ላይ ነው። አረቦች ኒሉል አዝራቅ ይሉታል ብሉ ናይል ማለት ነው እና እኛ ግን በተለምዶ ያው مناቀው ጥቁር አባይ ብለን ነው። ويعد الهدف الاساسي من هذا المشروع تنمويا بالدرجه الاولى حيث ان اكثر من 50 مليون نسمه من الشعب الاثيوبي يعيشون بلا طاقه كهربائيه ግድብ ወይም ይህ ስራ በዋናነት ኢትዮጵያን ለማልማትና ከ50 ሚሊዮን በላይ የሆነውና በጨለማ በተለያዩ ገና ጀማሪ በሆኑ እንቅስቃሴዎች ላይ ያለ የሆነ የህይወት ላይ ያሉ እንደዚህ በሰዓት እንደዚሁ በኩራዝ ምናምን የሚኖሩ ህብረተሰቦችን ጥሩ የሆነ ደረጃ ላይ ለማድረስ የታቀደበት የሆነ ስራ ነው። ويعتمدون في حياتهم اليوميه على الطاقه البدائيه كالاحتطاب والسواح በእንጨት እና በተለያዩ በጣም የጥንት የሚባሉ የሆኑ ስራዎች ላይ በዛ መሰረት የሚጋግሩ በዛ የሚሰሩ የሆኑ ምስኪኖችን ደሃዎችን ካሉበት ይህ በጣም የሰቆቃ ኑሮ እንዴት አድርጎ ማውጣት ይቻላል የሚል ላይ የተመሰረተ የሆነ ስራ ነው። ونظرا للحاجة الماسة الى الطاقة اتجهت اثيوبيا الى الاستفادة المشروعة من مواردها المائية براسوا الله بسطات بهونو يا هغاوي يهونا يمبتوا بهونو وهالاي يهنن لمات لما مسرت ستل ويهنن لمات لمامطات ستل يهنن
ስራ ጀምረዋለች ኢትዮጵያ إذ تنبع النسبة الكبرى والتي تقدر بخمسة وثمانين في المئة من مياه النيل من إثيوبيا ثمانية أمس برسنت يميدر سو يهونو يا أباي وها بأتك علي يميمن الجو كإثيوبيا عندهنا قلسا رغم هذه الكميات الهائلة التي تنبع منها إلا أنها ظلت لعقود من الزمن محرومة من الاستفادة من هذه الموارد ይህንን የሚያክል የሆነ ንስባ ወይም ደግሞ ግምት የያዘ 85% የያዘውን ግምት የሚፈሰው ውሃ ከራሷ ሆድ ውስጥ ሆኖ ሳለ ግን ፈጽሞ የማትጠቀምበት ሆኖ ከርቀት የምታየው ብቻ ሆኖ ለብዙ ምዕተ ዓመታት የሷ ሳይሆን ቆይቷል نظرا للادوار الاقليميه التي لعبتها بعض دول الجوار በጎኗ የራስዋ የሆኑ ብላ የምታስባቸው የጎረቤት ሀገሮች በተለያዩ ፖለቲካዎች አጠራዋት ይህንን ጉዳይ እንዳትጠቀም ሲያደርጉ በመቆየቱ የተነሳ ወይም የፖለቲካው ውጤት በመሆኑ سنتطرق في الحلقات القادمة إلى هذه الأدوار بتفاصيلها إلا أنه من الضرورة سلازي بزي قداي لاي زرزر يالنا بتعام أسفلاق يونو قداي لاي ودفيت المتعبت ألان مكان أن نلقي بظلال هذه الأزمة ونشأتها ليدرك المشاهد الكريم حقيقة ما يجري بشأن سد النهضة بهنم لزاري اندهو بتعام وساي نتب يمن لاتشوننا ይህንን ውሃ የመጠቀም እድሏን የነፈጓትን አንዳንድ ነገሮችን ለማንሳት እንሞክራለን። ولطالما كانت الحقائق بشأنه مغيبة تماما ويبدو ان القاهرة قد استغلت هذا الغياب الإثيوبي عن المشاهد الإعلامية في ترسيخ معتقداتها وإرادتها في أذهان المتابعين بأبزهنياو يم عينت بروغراموتش ياسفلغوتم የኢትዮጵያ የፍላጎትና የኢትዮጵያ በዚህ ጉዳይ ላይ የመጠቀም እንደዚሁም ፍላጎቷን አላማውን የሚያስረዳላትና በዚህ ጉዳይ ላይ ሊረዷትም የሚችሉ ኃይሎች እንዳይኖሩ ትልቁን የሆነ የመራቅ ከሚዲያው የመራቅ ችግር ነበረባት እንደ ኢትዮጵያ በአጠቃላይ ማለት ነው لتطورات الملف على كافة الأصعدة ስለዚህ እንዲህ አይነቱ ፕሮግራምና ሌሎችም በጉዳዩ ላይ በጣም ተለቅ ብሎ ለመሄድና ዓለምን ለማስረዳት በጣም ወሳኝ የሆነ የመጀመሪያ እርምጃ ነው። نتابع سويا كيف هي الرؤية الإثيوبية لسد النهضة مقارنة مع رؤية وتعاطي القاهرة مع هذا الملف. ስለዚህ የመጀመሪያው እንዲሁም የምናየው ኢትዮጵያና ግብጽን በሁለቱ መካከል ለዚህ ግድብ ያላቸውን እይታ እንመልከት። اولا اثيوبيا ترى بانه من حقها بناء السدود على ما تحت سيادتها من انهار جاريه اثيوبيا باعتبار مصالح ومخاوف دول الجوار اثيوبيا بالوات ማንኛውም ውሃ መሬቷ ላይ ስካለ درس ገድባ የመጠቀምና ያንን ውሃ ለሷ ለሚያስፈልጋት ነገር ሁሉ ማዋል የምትችልበት የራሷ የሆነ መብት እንዳላት ታስባለች ምክንያቱም ይህ የተፈጠረው የሆነ መብቷ ነውና ማለት ነው። ይህም ግን ሌሎችን ወይም አካባቢው ያሉትን ህብረተሰቦች የመጉዳት ወይም ደግሞ ሌሎችን የማሰቃየት ምንም አይነት አላማ ውስጥ አልያዘም። وفي المقابل ترى القاهرة بأن نهر النيل ملكية مطلقة لها. በተቃራኒው ግን ግብጽ ደግሞ ወይም ቃሂራ የግብጽ ዋና ከተማ ቃሂራ ይባላል እና ቃሂራ ደግሞ የሚያስቡት ወይም ግብጾች ደግሞ የሚያስቡት ይህ ውሃ የነሱና የነሱ ብቻ ማንም ሰው በዚህ ውሃ ላይ ምንም መብት የሌለው አድርገው ነው የሚያስቡት ይሄ እንግዲህ ከሚዲያቸው የተማርነው ነው فحتى وان لم تصرح بذلك رسميا انو من البات ينن انكون فرط ادرغو باينغرون انكون الا انها تجسد هذه الرؤيه من خلال الحكم لنفسها من تلقاء نفسها لراسوا يراسوان درشا بموسن لاي يتمسرته يونه بوليتيكاو ينن اهون يالنون ايتا ياسابقباتال وهاو ينيا بتشانو مانم اندينكابن يميلون بالحصه الاكبر من مياه النيل كوهو بتام تلقو يونه درشا لنينو ميجباو يبيلو طريوا
ግልጽ አድርጎ ያስቀምጥልናል ذلك دون ان ترجع الى دوله المنبع ولا زال በጣም የሚገርመው ይህንን የውሃው ምንጭ የሆነውን አገር እንኳን የማማከር ወይም ደግሞ የመጠየቅ እንኳን አይነት አካሄድ አይደለም تذكر الى اليوم في بعض وسائل اعلامها بانها لا تسمح بان تنقص من حصتها قطره من مياه النيل عندهم بتلاقيو ميدياوچوام بجلص كزي وها عنده عند طبتا يغدلنا ايالچ يماسفرارات درجه مولو علچبت معناته مين درجه مولو يدالچ وهنا تطرح تلك التساؤلات بزي غزينو 3 ጥያቄዎችን እንድናነسا ግድ የሚለን ثلاثه من الذي حدد لمصر هذه الحصه من نو لجبز يهي نو يميدرسش بلو يوسنلات هي مجمرا ጥያቄ ነው وكم هي حصتها سنت نو درشاوا አሁን ደግሞ እንደ አዲስ እናውራ ከተባለ والتساؤل الاهم كم هي حصه اثيوبيا በጣም ወሳኙ ጥያቄ ግን የኢትዮጵያስ ድርሻ ስንት ነው لسان حال الاثيوبيين يصدح قائلا ما لكم كيف تحكمون የኢትዮጵያ ምላስ እንደው ሊናገር ከፈለገ የሚለው ምን አይነት ፍርድ ነው የምትሰጡት ይያለ ነው ጥያቄ የሚጠይቃቸው ثانيا إثيوبيا ترى وتؤكد دائما على أن سد النهضة أنشئ لتوليد الطاقة الكهرومائية إثيوبيا دقاقما عونم يقلت اتشالتشو يه قدب يوها هايل لما منشت بجا يمي فلقنا وليس الاستهلاك المياه ليلا وكرتو وهاون انكوان اندوها لمتكم أدلم وفي المقابل دأبت مصر على تصوير سد النهضة على انه للإضرار بمصر والمت በጣም በሚያሳዝን ሁኔታ ከግብጽ በኩል የሚሰማው ነገር ግን ይህ ግድብ ግብጽን ለመጉዳት የተሰራ ተደርጎ ይወራል አሳሲ بأمنها المائي ወውሃ ደህንነቷን ለማሳጣትና ህዝቦቿን በውሃ ጥማት ለመግደል የታሰበ ተደርጎ ይወራል عطيش الشعب المصري ثالثا اثيوبيا تؤمن بان الحوار والتفاوض حلان لا بديل لهما لحل الخلافات በሶስተኛ ደረጃ ኢትዮጵያ እስካሁንም ያለችና ያወራች ያለችው በዚህ ጉዳይ ላይ ምንም አይነት ሌላ ምርጫ የሌለው የሆነ ስምምነት ውይይት መደጋገፍ የሚለው ብቻ ምርጫ ነው انما في المقابل በተቃራኒው تسعى القاهرة الى التلويح بالخيار العسكري عندي طورنتهم ياسفلغال بميمسل يا اشمور نغغروج بتام تتمدالج تعمد الى تدويل القضية واقحام اطراف لا علاقة لها بهذا الملف اون جبس راسوان بوتادرنتنا يوتادر هايل غداوچنم لمانسات اندمتفلغ بتلاي يغزي كمتانساو بتچماري እንደገና ከጉዳዩ ጋር ምንም ግንኙነት የሌላቸውን የዓለማት ኃይላትን ሁሉ ለማሳመን እዛም እዚህም ስትራወጥ ትታያለች رابعا اثيوبيا والسودان وغيرهما يرون بان سد النهضه يحقق الفوائد للدول الثلاث በሱዳንም ሆነ በኢትዮጵያ በኩል ያለው እምነት እስካሁን የሚንጸባረቀው ያለው ግድቡ በጣም በአካባቢው ላይ በተለይም ለሱዳንና ለኢትዮጵያ በጣም ትላልቅ የሆኑ እንዲሁም ለክልሉና ክልሉ አካባቢ ላሉት ሀገራቶች በሙሉ ትልቅ የሆነ ጥቅም የሚያመጣ እንደሆነ بينما تصر القاهرة على ان سد النهضة يعد خطرا على السودان ومصر ነገር ግን በግብጽ በኩል እስካሁንም ድረስ እየተሰማ ያለው ሱዳን ላይና ግብጽ ላይ ያነጣጠረ አደጋ ነው በሚል ነው ليس له اي فوائد على حد زعمها بفصم بهاجروچ ላይ ሊያመጣ የሚችለው ጥቅም የለም ብላ ነው የምታወራው هذا على الرغم من ان السودان يقر في كل مره على ان سد النهضه له فوائد كبيره على በሱዳን በኩል ከሚሰማውና በጣም ቅርብ ለግድቡ ቅርብ የሆነው አካል የሚሰማውና የሚነገረው ነገር ከግድቡ የምናገኘው ጥቅም በጣም ሰፊ ከመሆኑ የተነሳ
السودان، بل أنهم وصفوه بأنه يعود بالنفع لهم أكثر مما يعود بنفعه على دولة المنشأ. وهو كم من الشبت كهنا وآجر يبلت تكمو لنيا عندهنا درسن بتال يالوم يمسكرون يالوت. خامساً، تتمسك إثيوبيا باتفاقية إعلان المبادئ والتي وقع إثيوبيا اسكاونم درس በስምምነት በሶስት የጋሪዮሽ ስምምነት የተደረገው የመጀመሪያ ስምምነት عتها مصر والسودان مع اثيوبيا في مارس عام 2015 في الخرطوم يهم በካርቱም በ2015 ላይ ሶስቱም ሀገራቶች የፈረሙባት የሆነ ስምምነቶች ናቸው በሱም ላይ በደንብ አድርጋ እየሰራች ነው ኢትዮጵያ بينما في المقابل تتمسك القاهرة باتفاقيات لا تلزم إثيوبيا قانونا ولا منطقة نجرجن بسودان بجبس بكل استاون مدرس يا زتشو يهونو يسمنة سند إثيوبيا يعني يلا كاتتو يهونو كذاب فيت ينبرو سمنة وش لينو هي اتفاقيات لم تكن إثيوبيا جزءا منها إثيوبيا بقول دولة شراش أوقاتهم جنيتم على نبراتهم ويم التجنيتهم اتفاقيات تم توقيعها مع أطراف غير معنية يهم مالت كالسواقارة ويم كقودة يوغارة منم جنيونة يلي الله تشو سووش غارة بيتشوان هيدا تمسات رأي فرمتشو سمنت بيتشاني علات تن إعلام إثيوبيا يتبنى سياسة مسالمة ومتوازنة في نفس بإثيوبيا بكل يتيازن يالنو ويب يتياز يالو يبولتيكا أكايد يسمى منت يمتبابرنا عبر النسرة بولتيكا الوقت ولا يستهدف بتصريحاته ولا بمواده المرئية والمسموعة الدولة المصرية والشعب المصري ومان من يوم هنيتا كنقرم كاكايدو ግብጽንም ሆነ ሱዳንን አደጋ ላይ ለመጣል እፈልጋለሁ የሚል ወይም ደግሞ ወደዛ የሚወስድ የሆነ ሐሳብ አላነሳም። إنما في المقابل يتبنى الإعلام المصري نهجا عدائيا يحرض فيه على إثيوبيا والشعب الإثيوبي كما انقديه كإثيوبيا بكل يالو مانينيوم مغلچاوچم يهونو ميدياو يان اينت يزوتا سينورو በተቃራኒው ግን በግብጹ በኩል የተፋሳሽ አገር ሆና ስታበቃ ሁልጊዜ የሚሰማው ነገር ከዚህ በተቃራኒው ሁልጊዜ በጣም አስቸጋሪና በጣም ከባድ የሆኑና ለስምነት የማይዳርጉ የሆኑ መግለጫዎችና ሐሳቦች ነው የሚመነጩት። يعمد حسب بعض المراقبين الى الانتقاص والاستهزاء بالدوله الاثيوبيه بابزهኛው በደንብ አድርገው የታዛቢዎች እንደሚገልጹት በኢትዮጵያ ኢትዮጵያን የማናናቅ ኢትዮጵያን የሚሰድብ የሚዘልፍና የሚያንቋሽሽ የሆኑ ሐሳቦች ብቻ ነው ተሸክመው የሚሄዱት በሚዲያዎቻቸው ላይ تعرف انا اقول لك على مثل اثيوبي قد تضحك በነገራችን ላይ ይህ ሰው አምባሳደር ማህሙድ ድሪር ነው አምባሳደር ማህሙድ ድሪር ማለት ከኢትዮጵያ የባህልና ቱሪዝም ሚኒስትር ሆነው የሰሩ ሰው ናቸው ከዛ በኋላ በአሁን ሰዓት ግን የግብጽ አምባሳደር የመጨረሻ አምባሳደር እንደነበሩ ነው ማቀው እና አንድ በግብጽ የነበረ አንድ ቴሌቪዥን ላይ ነው ፕሮግራሙን ይሄንን የሰሩትና ሚሉትን ስሙ በኢትዮጵያ ወይም በኢትዮጵያ አካባቢ ከሚነገሩ እንዲሁ አንዳንድ እንደ ቀልድ ነገሮች አሉና እሱን ወይም እንደ ምሳሌያዊ ንግግር አለና እሱን ላካፍልህ ይሉታል ለጋዜጠኛው ምናልባት ስነግረ ተስቅ ይሆናል ይሉታል እና ሙሳ وقفت على على رجل و عندما كانت تريد ان تنطلق قالت اثبت رجليك على الارض لانني منطلقه فقال لا لم اكن ادري متى جئت على على كتفي فكل الاعلام والخزعبلات التي كنا نسمعها نحن لا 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 نعطيها اهتماما يعني عفوا يعني امباسادر محمود درير ميلوت مندنو عند غزي عند سولاي تنين عرفتشبتنا እሱ አያቅም ማረፋንም ግን ልክ መልሳ ግን ለመነሳት በመትፈልግበት ወቅት ግን ነካካችሁና አንተ ሰው እባክህን በደንብ አድርገ እርገጥ እኔ ለመብረር አሁን ልዘጋጅ ነው አለችው ይላልና
እኔ እንኳን አሁን መብረርሽን ይቅርና ስትቀመጪ ማላቀም ነበር አላት ይላል። እና በግብጽ በኩል የምታወሯቸው ነገሮች በሙሉ እኛ ጋር ምንም ቦታ አልነበራቸው። ለክ እንደዚህ ትንኝ ስትቀመጥም ስትሄድም እንደማናቀው አይነት ብለው ለመግለጽ ይመስላል። እና ሰውየው ይመልሰውን ስሙ። فتك عايز تقول انه كل ما طرحناه خلال الفتره الماضيه في الاعلام المصري لا كانت هناك كانت هناك كانت انا ايه مالت على مالت نو اسكاون درس اند جبس هونن يمناوراو يمن يمسمانن يمنجلصو بمولو منين ما يسمعچو مالت نو بلو يموغتال انا አምባሳደር ማህሙድ ድሪር የሚመለሰው እንስማ። እዚህ ንግግሬ ግን ብዙ ሰዎች ሊቆጡ ይችላሉ ያለ ያው ሊያጣልፈው ነውና እሱ ግን የሚመለሰው እንስማ። هناك ايجابيات وكانت ولكن انا اتناول الشق الغير ايجابي الذي لا يليق في البدايه بالشعب المصري ولا يليق بالشعب الاثيوبي لان هذين الشعبين تربطهما علاقه وثيقه عريقه وقديمه. እኔ ለማለት የፈለኩት በጣም በአብዛኛው ፈጽሞ ግብጽንም ሆነ ኢትዮጵያን የማይወክል የሆነ በጣም የወረደ የሆነና አላስፈላጊ የሆነ በጣም የበዛ የሆነውን ሚዲያ ማለቴ ነው። ያ ማለት ግን በጣም የተወሰኑ አንዳንድ ጥሩ የሚያወሩ የሉም ማለቴ አይደለም። በጣም በጣም ጥሩ የሆነና በሐሳብ ላይ ሐሳብን ተንተርሰው የተነሱ ጥሩ የሆነ ወይት የሚያደርጉ ሚዲያዎች ይኖራሉ ነው የሚለው። ولا يجوز ان الفتنه طبعا تعرف انت ما قاله النبي صلى الله عليه وسلم هي نائمه ولعن من ايقظها ايضا ف ዋና ለሌሄ ፈለኩት ምንድነው በጣም ፈተና ሊያስነሱ የሚችሉ በህዝብ መካከል ግርግር ጭቅጭቅና ሌላም ነገር ሊፈጥሩ የሚችሉ በጣም አላስፈላጊ የሆኑ አልባሌ ወሬዎችን ነው። ይሄን በተመለከተ ደግሞ የኛ ነብይ ወይ መልእክተኛ መሐመድ ሰለላሁ ዐለይሂ ወሰለም ያሉትን መልእክት ታስታውስ ይሆናል። አልፊትነቱ ናኢመቱን ለዐነ አላሁ መን አይቀዘሃ። ፊትና ማለት ፈተና በሰዎች መሃል ግርግር ጭቅጭቅ መፍጠር የሚባለው ነገር ሁሌ ፈተና የሚባለው ነገር ተኝቷል። ነገር ግን ያ ያቀሰቀሰው ሰው የተረገመ ነው ይላሉና ብዙ ጊዜ ፊትናዎችን ወይም ደግሞ እንደዚህ አይነት ግርግሮችን አንዳንድ ጉዳዮችን እያነሳ በህዝብ መሃል የሚቀሰቀሰው የተረገመ ነው ብለዋል ያለው። نحن لا نريد ان نعود الى ذلك الخطاب الذي يشيطن اثيوبيا ولو اجندات خفيه. نحن ما يهمنا هو علاقه اخويه عريقه مع الشعب المصري, مصالح مشتركه تربطنا ومستقبل واعد. هذه هي الاسس التي تقوم التي هي قناعتنا وننطلق منها. ويتناول بنيا بكل اثيوبيا نا غبصن በጣም ብዙ የሚያገናኙት የሆኑ መልካም የሆኑ ብዙ ነገሮች አሉ። ስለዚህ እነዛን ጠብቀው በዛ ጉዳይ ላይ የበለጠ መሳተፍና እንዴት ደግሞ ባሉት ነገሮችም ላይ እንዴት መተባበር ይቻላል የሚለው ነገር ላይ ማውራት ነው እንጂ የሚጠቅመው ከዛ ውጪ ባለውና ይሄንን እሴቶቻችንን የሚያጠፉ የሆኑ ነገሮች ላይ ማውራት ግን ልክ ያልሆነ ሂደት ነው ያለው። حول القضايا الداخلية لإثيوبيا بأسلوب يحث على الكراهية حسب ما يراه بعض المراقبين. بأبزانيو كجبس بكل ميمنجو يونو يميديا يزاتو لك هون اند تتكسونا تازابيو چم اند ميلوت بأبزانيو فتنان يمياس نسانا چگر فتاري هون هونو اند يوال انيلان. مذ حط طائره الميمون بمطار الخرطوم. ይህ እንግዲህ ዶክተር አቢይ አህመድ አውሮፕላናቸው በካርቱም ሜዳ ላይ እንዳረፈ بزيه الابيض وبأناقته الزاهدة ነጭ ልብስ ለብሶ በግርማ ሞገሱ ብቅ ሲል ትላለች تفاءل شعبنا بمقدم رسول السلام. በህዝቦቻችን ትልቅ የሆነ ተስፋ ሰራጨ ምክንያቱም ሰላምን አንጋቢው ሰው ብቅ ስላለ ትላለች رئيس وزراء اثيوبيا ابي احمد. የኢትዮጵያ ጠቅላይ ሚኒስትር ዶክተር አቢይ አህመድ ይሄ ለንግግር በጋበዘቻቸው ጊዜ
በሀገራቸው በጉብኝቱ የመጀመሪያው የሁለቱ ጠብ በነበረበት ጊዜና አሁን መጨረሻ ላይ የማስታረቁን ስራ ከተሰራ በኋላ በሄዱበት ጊዜ የነበረውን ነገር ነው። السلام عليكم ورحمة الله تعالى وبركاته ختاما فإن السيادة تقتضي أن تسعى الأمة لتجعل أرضها جنة من جنان الدنيا سلازي بمجرشام لئلنا مالت لئلنا يميكبرو هاقراتشن عبالتسقننا علمتن بوستوى جنة جنة فترة በጀነት ውስጥ መኖር سنችል ነው የዚህ የዱንያው ጀነት ማለት ነው ولا تكتمل السياده الا بتامين وحمايه الارض والشعب በፍጹም ለእልና ደግሞ የሚሟላው መሬትንም ሆነ ህዝብን ደህንነቱን በመጠበቅ ላይ የተመሰረተ ሲሆን ነው في امان الله ይህም ያ አላህ አማን ወይም ሰላም ለእናንተ ይሁን ብሎ በዚህ መልኩ እንግዲህ አብቅቷል የመጀመሪያው የሙሐመድ አልዓሩሲ በፕራይም ሚዲያ መልእክት ለአረቡ የተለቀቀው ሄ ነው ሁላችሁም እንግዲህ በተለይ ከአረቡ ጋራ ግንኙነት ብዙዎቻችን ያለን ሰዎች ነንና በአረቡ ዓለም የምንኖር ሰዎች በተለይ ደግሞ ባሉን ሚዲያዎች ባሉን በአጠቃላይ መሰሪያዎች ተጠቅመን ይሄንን ሐሳብ ለአረቡ ዓለም ማድረስ መቻል አለብን እንግዲህ ፕሮግራሜ ከመጠናቀቁ በፊት ቀደም ካል እንደገባሁት የመጨረሻ የኢትዮጵያ እና የሱዳን እንደዚሁም የግብጽ ጉዳይን በተመለከተ የአልጀዚራ የዛሬው ዜና የመጨረሻው ምን እንደሚል እንስማው በጣም ጥቂት ደቂቃዎች ናቸውና ቶሎ ቶሎ ተርጉሜላችሁ ኢንሻአላህ ወደ ሌላው ሐሳብ ነው كبير في الملفات الفنية لملء سد النهضة وتشغيله وأديس أبابا تدعو إلى تقاسم المسؤولية بين الدول الثلاث في مواقع بنقراتش الله يهيتش قازيت إنيام اندازيو إثيوبيا وينات በጣም የምናውቃት እንዲሁም አብረን ያደግናት ጎረቤቴናት ማጋጣሚ እና ዩስራ ስራጅ ትባላለች በኢትዮጵያ ጉዳይ ላይ እንደዚህ በጣም ደስ በሚል ሁኔታ ብዙ ጊዜ ስትዘግብ እናያታለን ስለዚህ እንደነዚህ አይነቶቹን የኛን እህቶች እንደዚሁም ደግሞ ወንድሞች እንደ መሐመድ አልዓሩሲ ማጀገን ማጠናከርና የአረቡን ሚዲያ ከዚህ በኋላ ወጥሮ መያዝ እንዳለብን ሁላችንም እየተሰማን ነው ስለዚህ እንዴት ተባብረን እንዴት ተጋግዘን ይሄን ስራ እንሰራዋለን የሚለውን የበለጠ የምንወያይበት ይሆናል ማለት ነው ዋሲም ጀፋፍ እንግዲህ የመጀመሪያው መግለጫ ያለችው ኢትዮጵያ በተለይም የድርቅ ጉዳይ ብቻ ሲከሰት ከዛ ውጪ ባለው ላይ ምንም አይነት አትስጉ አትፍሩ ነው የኢትዮጵያ አቋም ዋሃውን በመሞላበት ወቅት ለእናንተ የሚተርፍላችሁ አይጠፋም ምንም አትፍሩ ነው ስጋቱ የለም እንደውም ሱዳንም ጎርፍ እንዳይመጣባት ትከላከልላታል ግብጽም ድርሻው አይደርሳታል ግን በጣም ሊያስጨንቃችሁ የሚገባው ምናልባት ድርቅ በሚመጣበት ወቅት ዋሃውን የመሙላቱን ፍርሃት እንዴት እናድርገው የሚለው ላይ እንደ አንድ ፕሮጀክት ይዛ ቀርባለች ኢትዮጵያ ነው የምትለው كبير في الملفات الفنيه لملء سد النهضه وتشغيله واديس ابابا تدعو الى تقاسم المسؤوليه بين الدول الثلاث في مواسم الجفاف بايثيوبيا بكل يتموالا يهونه يا جدبون اسرار سرعتنا طرات بميطبقنا በሙሊት ጊዜ በተለይ ድርቅ በሚሆንበት ጊዜ እንዴት አድርገን በጋራ ሁላችንንም ያስማማ የሆነ አካሄድን እንዴት እንሄድ የሚል ሐሳብ ይዛ ተነስተለች ኢትዮጵያ تتواصل اليوم المفاوضات بشأن سد النهضة الإثيوبي بين وزراء الري في السودان ومصر وإثيوبيا لحسم الخلافات المتبقية والتي هي في أغلبها قانونية ودعت فأبزانيو هقاوي قدائي لي يمين ملكتو يهونونا سودان إثيوبيا ناقبس إن يمياكتتو يهونو يقدبو هيدت لي ويتوش يتدرقونو إثيوبيا إلى ضرورة تقاسم المسؤولية بين الدول الثلاث في مواسم الجفاف تنضم بتقام درك بميهن بتجيزي هلا في النتون هلا تشنم يمنوس دبتي هنا هلا تشنم يمياس مما يهونا
ፍርድ ሊሰጥ ይገባል ብላ ኢትዮጵያ ይሄን ነገር ረገጥ አድርጋ የተነሳች ነው። በዚህ ጉዳይ ላይ ሊና الان من اديس ابابا مراسله الجزيره يسرى سراج يسرى سراج كاديس ابابا حساب علات الخلافيه هل يبدو انها ستستمر اليوم ايضا ይህ በግብጽ ሱዳንና በኢትዮጵያ ያለው ችግርና ክርክር አሁንም ይቀጥላል ብለሽ ታስቢያለሽ ወይ ያለቻት ነው። عزيزتي رولا بدايه ابدا بنقاط الاتفاق فقد اهتي عزيزه مجمع ويم يتكبر شهتي እንደማለት ነው በጉዳዩ ላይ በመጀመሪያ በስምምነት ልጀምር ትላለች ይሄ ደስ የሚል ነው ከስምምነት እንጀምሩል ግዜ احرزت مفاوضات اليوم في جلستها السادسه تقدما كبيرا في الملفات الفنيه المتعلقه بزي بسدستኛው راوند ويم በስድስተኛው ጊዜ ውይይታቸው ማለት ነው። ይሄ አሁን ለስድስተኛ ጊዜ የሚደረግ እንደሆነም በዛው ያወቀን ነው ማለት ነውና ለስድስተኛ ጊዜ እየተደረገ ያለው ይሄ ውይይት በጣም ትልቅ የሆነ ተስፋን ያመጣና ብዙ ነገሮች ላይ ወደፊት የተሄደበት የሆነ ጥሩ ውይይት ነበር። الملء الاولي للسد والتشغيل هذا ابزهኛው የአሞላሉን ስርዓት በተመለከተና የፈኒ ማለት በአጠቃላይ ከአሰራር ጋር በተያያዘ የግድቡን ጥራት እንደዚሁም ብቃት ውሃውን የሚያዝ ያለሚያዝ የውሃውን በአለቃቀቅ ስርዓት ላይ በተመለከተ በአጠቃላይ የአካሄድ ላይ በተመለከተ ነበረው ውይይቱ የነበረው ما هذا يعني ان اثيوبيا ستملا السد في يوليو باريحيه يا مالت اثيوبيا بجولاي يالمنم چنقنا چغر وهاون مملات تجمرالچ بدون اي توتر او تصعيد በማንኛውም ሁኔታ ከበድ ያለና አላስፈላጊ ነገር ሳይፈጠር ወሃውን የመምላት ስራዋን ትጀምራለች። وهو طبعا هذا الملء الاولي مهم جدا لاثيوبيا لتشغيل التوربينات ምክንያቱም ለኢትዮጵያ ይህ የመጀመሪያው ሙሊት ማለት በጣም ወሳኝ ነው። ምክንያቱም የውሃ ማመንጫው ሞተሩ ቱርቦናት ሚሉት እሱ መስራት የሚጀምረው ያ ነገር ሲደረግ ብቻ ነውና ማለት ነው። وبعد تشغيل التوربينات ستتمكن اثيوبيا من انجاز او اكمال سد النهضه ምክንያቱም ግድቡ ሊያሟላው የሚገባውን ስራ መሰራት የሚጀምረው ውሃው ሙሊቱ ተጀምሮ ሞተሩን ማንቀሳቀስ ሲጀምር ነውና ማለት ነው። بالنسبه لنقاط الخلاف بين المتفاوضين لم يتم الاتفاق حول ربط الاتفاقيه بقضايا تقاسم المياه بايثيوبيا بايلوچوم ماحكل አሁን ያልተስማሙበት ተብሎ የሚነጋገሩበት ጉዳይ የሚደርሳቸው ድርሻ ላይ በተመለከተ ነው። ማን ምን ያህል ይደርሳል የሚለው ላይ طبعا اثيوبيا كانت قد اعلنت مرارا وتكرارا وفي كل بياناتها خاصه بيانها الاخير ان اتفاقيه الملء الاولي والتشغيل واتفاقيه تقاسم مياه النيل الازرق اخر بل امر اخر بتاتا مصر تريد ان تقحم قضيه تقاسم النيل في باثيوبيا بكل يالو ايتا ይህ የመካፈል ያለ መካፈል ጉዳይ ሁለተኛ ደረጃ ተደርጎ የታየ ነው። በኢትዮጵያ ደረጃ ዋናውና ትልቁ በኢትዮጵያ የግድቡ ሂደት የትልቁ አሳሳቢ ጉዳይ ለኢትዮጵያ ውሃው በሰነ ስርዓቱ ተሞልቶ ከዛም ስራውን መጀመሩና የምትፈልገውን የሆነ የውሃ ኃይል ማመንጨት ጀምራለች አትጀምረው የሚለው ነው። في صلب الاتفاقيه الخاصه بسد النهضه وهذا امر مرفوض من بنتن بكل كجبصوچ بكل يتنسى ينبرو كن فصمو يالتاسبه يونه اسوم سله جدبو چراش اند اديس يماورات نجر نو يتنساونا يي دگمو لايتوبيا اندنيا يغرا اغراموتن يفطرنا بالقا گوداي لاي اندگنا دگمو يمتاشت نجر تدرگو نو يتايهو يالچ نو اثيوبيا التي ظلت تؤكد ان اتفاقيه لتقاسم مياه النيل لابد ان تتم تحت مظله مبادره دول حوض النيل بحضور كافه دول حوض النيل ال11 بايثيوبيا بكل اهونم بتام اساسابينا بتام وساني يونهو گوداي يه با گدبو زوريا لاي كمي ورا وريوچ وساني يونهوتنا يگدبو وانا
تتقامينا يغدبو غارا بتام نككي يالاچو ودا 11 يميدرسو هاغروج هولم بتگنيوبت تككلنيا يونه سمنتن اندي درك تفتفلغالچ. اشكرك جزيلا يسرى. طبعا وقد شهدت الاجتماعات السابقه عزيزتي رولا نقاشات مستفيضه ومحتدمه حول الجوانب القانونية للاتفاق الذي تعمل الدول الثلاث على التوصل إليه، كما ركزت على الجوانب ما نقراتش اللاي بلا قتلتش هت يسرى بويتو لاي تنشت أنكر ريالونا بتليم هجن يتملكتو يهونو بسوستو حاجر جنيون نتوش لاي بتمسرته إنا كقد بقى بتعزة بتعم بزو يهج قداوتشن عن ستون بر الفنية لملء وتشغيل سد النهضة في ظروف مواسم الأمطار العادية ومواسم جفاف واحد بل موسم جفاف واحد ومواسم الجفاف المتعاقبة الطويلة وكذلك طرق التشغيل الدائم. بتلي دقمو زنابو بتعم بمي بزابتم قزيب هنا ويم دقمو زنابو مهكلن يامونو كزام درك بمي متعبت وقت بميلو بسوستم قد دايلي بزر زر ترو يهونا ويت اندي درن كيتوبيا بكل بتعم فلاغوتو اندالنا بزام قد دايلي بسفيو ويت يتدرقا اندهونا نو تاچن يقلل ساتشالتشو. أشكرك يسرى، أشكرك جزيلا يسرى سراج مراسلة الجزيرة من እንግዲህ በአጠቃላይ ግድቡ ዙሪያ ላይ የመጨረሻው ማለት በአልጀዚራ በኩል የተነሳው ሐሳብ ይሄን ይመስል ነበር። ነገር ግን ከዚህ በፊት የነበሩት ወደ 5 የሚሆኑ ስብሰባዎችን ዙሪያ ላይ ምንም አልተነሳ ማለት አላነሳንምኛ። ስለዚህ ምናልባት አላህ ከፈቀደ ከ መጀመሪያው ሁለተኛው ሶስተኛው ላይ አልሐሳድ የሚል አጠቃላይ ሁሉንም አጠቃለው የተወያዩበት ሁለት በጣም ወሳኝ ውይይቶች ምላቸዋሉ። መሐመድ አልአሩሲን የጋበዙበት አንደኛው ከመሐመድ ጣሃ ተወኩል ጋራ እና እነዚህን ሁለቱን ውይይቶች በሚቀጥሉት ቀናቶች ኢንሻአላህ እናያቸዋለን አብረን። በጣም ሰፊና ቆንጆ የነበሩ ውይይቶች ናቸው። እንግዲህ በአጠቃላይ የዛሬው ፕሮግራሜ ይሄንን ይመስል ነበር። በአጠቃላይ ወንድሞች እህቶች እዚህ ጋር ያው ለመሐመድ አሩሲ ሆነ ለኔ የማበረታቻና ይህ ፕሮግራም በጣም ጥሩ እንደሆነ እየተከታተላችሁ ነው ያላችሁት ስለወደዳችሁት በጣም ደስ ብሎናል። በአጠቃላይ ግን እናንተም ይሄን ቢደረግ ይሄን እችላለሁ አንዳንድ እህቶች አንዳንድ ወንድሞች የደወሉልኝ አሉ። እኔ አረብኛ በጣም እንችላለንና እንዴት መርዳት እንችላለን ያሉ አሉ። ስለዚህ በጋራ ሆነን መስራት የምንችላቸው ብዙ ነገሮች ስላሉ በጽሁፍ የምትችሉ በንግግር የምትችሉ በማንኛውም ሁኔታ አቅሙ ያላችሁ ሰዎች ሁሉ ኮንታክት ልታደርጉኝ ትችላላችሁ። እናም የሚገባው የሆነና በዚህ ጉዳይ ላይ ሊሰሩ የተዘጋጁ አንዳንድ ኃይሎች ስላሉ ከነሱ ጋራ እንዴት አድርገን አብረን እንተባበራለን የሚለውን አብረን እንሰራበታለን። እስካሁን አብራችሁን ስለቆያችሁ ያመሰገንኩኝ እዚህ ላይ አበቃለሁኝ። በሚቀጥለው እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰብስክራይብ ለቦቲው ጀዛከላሁ ኸይር።